ሰላም ጤና ይስጥልን፣ እንደምን አላችሁ? የገብረ ክርስቶስ ድንቅ ድንቅ የሆኑ የግጥም ስራዎቹን እና ስለ ስዕል ስራዎቹ የሚያወሱ መጣጥፍ እንዲሁም የተለያዩ ውይይቶችን የምናስተናግድበት ገብረ ክርስቶስ ገጽ እነሆ። ዛሬ ደግሞ ወዳጃችን ጥልያንን ከሸገር ምስጋና ይግባው እያልን ያደረሰንን በቀጥታ ገብረ ክርስቶስ ግጥሞቹን ሲያቀርብ ከመድረክ የተቀረጸውን ለእናንተ ለውድ ወዳጆቻችን በባዕድ ሀገር ለምትኖሩ ለአዲሱ ዓመት እንኳን አደረሳችሁ ለማለት እነሆ የክሪስማስ ስጦታ ብለናል። በገብረ ክርስቶስ ግጥም እንደምትዝናኑ እንደምትስተማሩ ተስፋ አለን። ደስ ይበላችሁ። አመሰግናለሁ። ልማ ተደስቻለሁ። ዛሬ ላንብላችሁ የምፈልገው አንድ እውቀት ሁኔት የፈለቀ ግጥም ነው። ይኸውም በባዕድ አገር የሚል ግጥም ነው። ከሰባት ዓመት በኋላ ያለቀ ነው። ሰባት ዓመት ሙሉ የመንፈር ነበረ ማለት አይደለም። ወጣቱ መጀመሪያ ወደ ውጭ ሀገር ሲሄድ በብዙ ሰዎች ላይ ሳይደርስ አልቀረም። ውጭ ሀገር የሄዱ ሰዎች አንድ እንስሳት የሚሰበሰቡበት ቦታ ወይም ዙ እዚያ የሚሰበሰቡት እንስሳት ለማየት ይሄዳል። እንደ አጋጣሚ ይሆንና አንድ ወጥ መዳት ገር ሄዶ ዝንጀሮ ይመለከታል። የውጭ ሀገር ነው። ዝንጀሮውን ተመልክቶ ዞር ሲል ከኋላው ብዙ ሰዎች ቆመው እሱንና ዝንጀሮውን ያነጻጽራሉ። ለጊዜው ይነደዋል እና ግጥም ለመጻፍ ይሞክራል። ምናልባት ግጥም ስሜት አለው። ሶስት መስመር ብቻ ለጊዜው ይጽፋል። ከዛ በኋላ ሰባት ዓመት ያልፋል። ከሰባት ዓመት በኋላ እንደገና ወደ ውጭ ሀገር ይሄዳል። እንደ አጋጣሚ ሆኖ አሁንም አላርፍ ብሎ እንደዚሁ ዙ ቦታ ይሄድና አሁንም ሆኖ እንደ አጋጣሚ ዝንጀሮ ይመለከታል። ዞር ሲል ተወጥቶ አፍጣ ይገርመዋል። እዚህ ግጥም አንዳንድ ቃላት አሉ። ለምሳሌ ፈረንጅ የሚል ቃል አለ። እሱ እንደ ስድብ እንዲወለዱት አልፈልግም። ደግሞ እንደዚሁም የትግል ሁናት አለ። ለምሳሌ ታባታቸው ይላል። ይህ ሁሉ እንደ ስድብ እንዲወሰድ አልፈልግም። ለምሳሌ እዚህ እንደ ስድብ የተወሰዱ ግጥሞች እርግጥ ነው። ይህም እንደገና አረጋግጣለሁ። ምክንያቱም እንደ ስድብ የተወሰዱት ግጥሞች እንትን ቃላት እዚህ ውስጥ ለምሳሌ አንድ ከብዙ ጊዜ ጀምሮ ሳታውቅ የቀረ ጓደኛ ኖሮ ስታገኙት የት አባካ ንቶሽ እንደምን ምን ነው ጠፋ አንተ አያ እንደዚህ አይነት ስሜት ነው። አረስቱ በባዕድ ሀገር ነው። ቦታው ነበረ ትልቅ እንስሳት አራዊት የሚጫወቱበት ቦታው ነበር። ፈረንጅ የሚሰማራበት ለማየት ትንግርቱን አዳዲሱን ነገር ትል ወጥ እባብ ሆኖ በአራት እግሩ ሄዶ ዝንጀሮ ላይ ሲደርስ ሰው ሰው የሆነበት ወጣቱ ስፍራውን ዞረ፣ በአይኑ ቃኘው፣ ወጥመዱ ጎበኘው። ዝንጀሮ ነበረ ቁጭ ብድግ እያለ ወደ እሱ እየሮጠ መጣና ዘለለ፣ ሳቀ፣ ተጫወተ። ከሌሎቹ መርጦ አተኩሮ ቢያየው እግዚአብሔር የለ ዝንጀሮ መሰለው።
እንደ ሰረቀ ሰው አደባባይማ ህዝብ ነጮቹም አፍጣ ይመለከቱታል። ፍንክች የአበሻው ልጅ ወይኑ ሊሰበር እሱም አተኩሮ ይመለከት ጀመር። አተኩረው ሲያዩት አሳማ አይመሳይ ነብርም ድመት ነው። እባብ ዘንዶ ቢሆን ፍጥረት ተመሳሳይ ምን ጊዜ ማለው። አያቸው ነጮቹን ሁሉም አፈጠጡ የፈሩ ይመስል በርገው ሊወጡ ልቡን ሳጣፈነው አይኑን ገማዘዞት ገረመው ደነቀው የህይወት ቡሻሻዎች ቅቅል ሰው ሰውን ለመደር ሲለፋ ሲራኩት አንዱ በአንዱ ሲስቅ ያኛው ያንን ሲንቅ መኖር አለመኖር ሼክስፒር እንዳለው በደል ወይ መበደል ጥያቄው ይሄ ነው። መግዛት ወይ መገዛት ወይ ችሎታ ምን ወይ መሄድ በሰማይ ወይም እንደ ድኖች መቆጠር መሬት ላይ ወይም እንደ ሙታን መተኛ ሳይፈሩ ተከናንጎ አፈሩ። ገረመው ደነቀው ሰው አፈር ነበረ ሰው ሸክላ ነበረ ሰው የሚንቀሳቀስ መኪና ሆነና ሰው ሆነ ዝንጀሮ መሆን አይነት ብዛት መሆን ምስጢር አለው። ነበረው በአገሩ ሰው ነኝ የሚል እምነት እሱም እንደ ሌላው ሲያስብ ያደገበት ናጮች አፈጠጡ ግራም ሲቃ ያቃጥለው ጀመር። አይኑ እየቆረጠ የተሞጫሞጮ መቼ ብርዶ ሀገር የአፍሪቃው ቃጠሎ አይኑ ነበር ሳት ብረት አሎሎ በአይኑ ገላመጠ በአይኑ አስደነገጠ። አይናቸው ተብሮ ሲያቀረቅሩ በወጣ ሽሊና ሲመራመሩ አይኑ አልተሰበረም አይናቸው ተሰብሮ ፊታቸውን ዞሮ ሰጡ ጀርባቸውን ሁሉም እያፈሩ ሲለቁ ቦታውን አሮጊት ኮፍጣጣ እመቤት ሞን ዳላ ዳላ ይወጣ ግደለ ጎረምሳ ግማለ ሁሉ አማቱን አማቷን የታባታቸውን ጀርባቸውን ሰጡ። መንፈሱ ዘመረ ድል ነው አለ ድል ነው። ወገን ዘር አይደለም፣ እውቀት ስልጣኔ ጥበብ ብቻ አይደለም። አንድ ለአንድ ሲቋቋም ሰው ሰውን አረመ፣ ሰው ሰውን ገሰጠ፣ ሰው ሰውን በለጠ። ደስታና ሐዘን አስጨነቀው ልቡን ከበደው መንፈሱ። በአንድ በኩል ደግሞ ጥላቻን አፈራ። ምን ያበሻው ልጅ ለምን እንዲኮራ? ምን ነው የሚቸገረው? ዝንጀሮ፣ ጦጣ፣ ሰው ሕይወት ተመሳሳይ ነው ጊዜ ማጣው። ምን ቸገረው? ምን ነው ጦጣ ነው ዝንጀሮ አህያ ነው ፈረስ በጋ ሳማ ውሻ ምን ነው የምንቸገረው ሲያለው እምቢለው። ኩራት አለ ኩራት። ህይወት ትግል ብቻ ኑሮ ብቻ አይደለም፣ ግጭት ነው ጦርነት፣ ሞት ነው የመረረ። መብለጥ ወይ መበለጥ፣ መኖር አለመኖር። ጉሮሮ ሲጨበጥ ምራቁ እያጠረ አይኑ እምባ ቀረረ። ብስጭት አይደለም እልኩ ነበረ። ነገሩን መዘነው የርጎ ዝንብ የርጎ ዝንብ ያለ ቦታው ሄዶ ሰው የሚጋፋበት ባይድ አለ ባይድ ያልተወለደበት ጥርስ ያልነቀለበት እትብቱ ዘመዱ ያልተቀበረበት ባይድ መሬት ባይድ አይኑ ውሃ ሆኖ ቦታው
ትጋት ለብሶ በሀሳብ እየዋኘ ተመልሶ አገሩን አፈቀው። አሁን ይህን ጊዜ አደይ አበባ ነው፣ ደማቅ ሰማያዊ ወሩ መስከረም ነው። አጭር ነበር ጉዞ የሄደው በሀሳቡ ወዲያው ተመለሰ። አይ አቀረ መጀመሪያው ክፍል